Odunisa. Menaraka Jun. Shabaraka. Look here. ስራታ ያደ ተባለ ስራዬ ፌደራል ፖሊስ ነች ፌደራል ፖሊስ ነው አራታ ምትለሽ አራታ አሁንም ነህ እንዴ ወይስ አሁንም ነኝ ነኝ አሁንም አዎ የት ነው ምድብ እዚ ኦሊቢያ የሚባል ማሞ ሰፈር ነኝ ምሰራው ስትገባ ደና ነበርክ ዘረ ሰላም ነበርኩ ከዛ መንጸለይ ሲጀምር እጅ ተቆለፈ እንዳል ተቆላለፈች በቃ አገር የት ነበር አሶሳ አሶሳ ስራታ ያደ ተማረጋለህ እንዴ አዎ ስንት ረዳት ሳጅን ሰላምታ ሄይ ሄይ ምን አረካት አንተ ምን አላረኩ አይደለም አዎ ምታታ አዎ ሄና አላቀሰልከኝ ሎ ሎ ሎ ወዱኒዛ ምን እንደሆነ የምትፈልገው? ወይ ለልከለት አ ወይ ለሰብለት ወይ ኦኬ እጁስ እጁን እስቲ እጁን አሳይ ምን አረከው እጁን ሽባረከው ኦኬ ወይ ለልከገኝ አረጨ አዎ ይልከከ ኦኬ ለከከውሽ ለከከ እስኪ እስኪ ለከከው ወይ ለከገኛ ተነስ ተነስ አንሳው ተነስ ተነስ ሎኬ ሃሌሉያ ተነስ ተነስ ወንድሜ ስም ማን ነው ጅራታ ይባላል አ ጅራታ ያደ ተባላል ጅራታ ያድርታ ከየት ሀገር መጣ ጅራታ ያደታ? ኦልሞስት እዚ አዲስ አበባ ላይ በስራ ዓለም አራት አመት ቆይቻለሁ። እሺ ስራዬ ፌደራል ፖሊስ ነች። ፌደራል ፖሊስ ነህ? ተው አንተ ተፈታል እዚ እጅ ላይ ያለው ይስተካከላል። አንተ ንገረኝ ስማ ፌደራል ፖሊስ ነህ? አዎ ስንት ጊዜ ይሆነክ? ስንት ጊዜ ነው የምትሰራው? አራት አመት ነሽ? አራት አመት አሁንም ነህ እንዴ ወይስ አሁንም ነኝ ነኝ አሁንም? አዎ የት ነው ምድብ? እዚ ኦሊቢያ የሚባል ማሞ ሰፈር ነኝ ምሰራው። ማሞ ሰፈር ማሞ ፌደራል ፖሊስ ነው ነው ወደዚህ? እሺ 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 ስትገባ ደና ነበርክ? ዘረ ሰላም ነበርኩ። ከዛ መንጸለይ ሲጀምር እጅ ተቆለፈ እንዳል ተቆላለፈች በቃ ሰውነቴ በሙሉ ሰውነቴ በሙሉ ኦኬ። አገር የት ነበር? አሶሳ አሶሳ። አዎ እና አገር ያገለገልክ ነው? አዎ እግዚአብሔር ይባርክ። አሜን። አንተ አገር ያገለገልክ እንዴ ያዘህን እኔ ደግሞ ሰብራል። አሜን አሜን። አትሰበርልኝ ጣላተው ነው እኔ ነኝ እኔ ነኝ። ማን ነው ስም? ጅራታ ያደ ተበለሉ። ጅራታ ያደ ተማረጋለ እንዴ? አዎ ስንት? ረዳት ሳጅን። ረዳት ሳጅን ፌደራል ፖሊስ። አዎ እጁ look አሜን። ለቀቀ ለቀቀ። ተነስ እስቲ ተነስ። ሰላምታ ሄይ ሄይ። አሻካ ፓፓያ ወታደር ነኝ የኢየሱስ ወታደር ነኝ። አልሸነፍም እዋጋለሁኝ ለጠላት ጌታ የኢየሱስ የኢየሱስ ወታደር ነኝ የኢየሱስ ወታደር ነኝ። አረ ለጌታ እዋጋለሁ አልሸነፍም ለጠላት ጌታ አሜን። ኢየሱስን አመስግን። አንተ ወንድሜ ስማኝ፣ ረዳት ሳጅን ወንድሜ፣ አገራችንን እያገለገልክ ያለ የተባረከ ወንድም ና ወድኔ። ያንተ ጠላት የዚህ ሁሉ ህዝብ ጠላት ነው፣ እሱም ደግሞ ዲያብሎስ ነው።
ከላይ ላይ ተባረረ ዛሬ አሜን እንኳንም ተባረረ አሜን በል አሜን ወንድሜ ብር ተቀበለህ እኮ ምታረገው ነገር ሁሉ ግራ ይገባ ባዶ ከወር ወር ከወር ወር ባዶ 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 አንተ የጠቀመ ነገር የለም ዝም ብሎ በቃ መኖር ብቻ አንደል ነገር እሺ 2010 ከመሰልጠኛ ወጣሁ 2011 ላይ ፋዘር 10000 ብር ልኮልኝ መንጃቃር ተማርበት ብሎኝ ሰጠኝ ብሩ በማል የት እንደገባ አላውቅም ገንዘቡ ገንዘቡ የት እንደገባ አላውቅም ፋዘር ለምን እንደሆነ ታውቃላችሁ የዚህ ሰው መናፍስት ይዞታል እጁንም ይዞታል ዛሬ ግን እግዚአብሔር ይባረክ ላይ ወላይ ተማታ ከዛ እሺ ለፋዘር መንጃፍቃድን ተምረ ጨርሳል ሲለኝ አውላሉ ግን አንድ ነገርን ባልተማርኩም ምዝገባ ራሱ አልልኩም ለመናገር ፈራሉ ምዝገባ ማለት አልልኩም አሁን አባቴ ሲጠይቅ ምን ይልትለዋል አረ አፍራሉ ለመናገር አፍራሉ ዝም ላሉ በቃ ምንም አወራው ነገር የለኝ ይለ አሁን አንተን ፈትቻለሁ አሜን እሺ መንጃፍቃድን ትይዛለ አሜን አሜን እግዚአብሔር ይባረክ አሜን ኢየሱስ ደረሰልኝ አሜን ባለቀስኩበት ደረሰልኝ ጌታዬ ከሚገርም ሁኔታ አንድ ነገር ልናገር ነብይ ተናገር ከሚገርም ይሁን መጥቼ ምንም ሰው የለም ከዛ ዝም አልኩና እቶሰኔ ወኔ ወንድሜ አገልጋይ ነበርና እዚህ ያገለገልን ቁጭ አልኩና ከዛ ንዴትና ብስጭት ተሰማኝ ከዛ ውይ ፈጣሪ ምን ይሻለኛል አልኩና ሄድኩት ሲሄድም ተኛውና አይ አሙስማ ሂድ ሂድ ይለኛል ከዛ ስራው ራሱ ክፍት አድርጌ ነው የመጣሁት ቅድም ሚሴጅ ጽፌልሃለሁ ለወንድሜ ለጓደኛዬ ኧረ በእናትህ ዛሬ ተባብረኝ ስራ ተካልኝ ተካልኝ ሸምልኝ አው ብዬ ይሻለኝና ገባ ጌታ ኢየሱስ ደግሞ የዚህ ልጅ ወንድም እግዚአብሔር ይባርክ ይሄ ሰው ተፈቶ አገራችንን ገና ያገለግላል እግዚአብሔር ይባረክ አሁን ተፈተኑ አንተ አሁን ነፃ ነህ በቃ አሜን በላ አሜን አሜን ፈጣሪ ደረሰልኝ ስለ ደረሰ ኦ ራሺ ካታቡ ሳክላ አፍሪካ ፓዲያ እንልታ ያለው ሰው አለ ወይ ኢየሱስ ደረሰልኝ ለዚህ ጌታ አንድ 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 ሃሌሉያ እንልታ አለ ተመስገን አምላኬ አይዎ ኢየሱስ ኢየሱስ ደረስከልኝ ባለቀስኩበት እንባን በተረኩ ባፈርኩበት ጌታ ሆይ ጀግናውን ደረስከልኝ አመሰግናለሁ ወይ ኢየሱስ ተባረክ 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 ምክትል ሳጅን አቤት ተመስቆም አንተ ከዚህ በኋላ ያው እግዚአብሔር መስክሬ ነው ያንተ ወደ ላይ ነው በቃ አሜን ኢየሱስ አሜን ኢየሱስ አሜን ኢየሱስ ሳጅን በጣም እኔ ወድጃለሁ እኔም ወዳለሁ እኔ አሁን ሳጅን እንቀባለሁ በቃ ይቀባ አሜን ኢየሱስ አሜን አሜን እዛ ብዙ ጓደኞች ነጻ ታረጋለህ አሜን ያንተ ነገር ይሳካል አሜን አንሰው ባክ ማጃጋቫ ዲያሮ ዛሬ የተላከ ቃል አለ አሜን ቲካፕሮ አባ ቀባው ሳጅን በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።